سلام ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን እናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር سنቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል እናንተም ሐሳብ አስተያየቶቻችሁን ኮሜንት ቦክስ ላይ ያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሐሳቦችን ወደ እናንተ የምናደርስ ይሆናል ውድ ቤተሰቦቻችን ከነዚህ መካከል ዛሬ የሚደረጉ ጨዋታዎች አሉ በአፍሪካ ዋንጫ የማጣሪያ ጨዋታዎች ይደረጋሉ ሞሮኮ 2025 ላይ ለምታስተናግደው የአፍሪካ ዋንጫ የተለያዩ ብሔራዊ ቡድኖች ጨዋታዎቻቸውን እያደረጉ ይገኛሉ ከነዚህ ጨዋታዎች ጋር በተያያዘም የምናነሳቸው አንዳንድ ነጥቦች ይኖራሉ እነሱን ጉዳዮች እንዳስሳለን የዩኤፋ ኔሽንስ ሊግ ጨዋታዎችም ዛሬ ምሽት በሚደረጉ መርሃ ግብሮች ቀጥለው ይደረጋሉ እነሱንም እናነሳለን እንደተለመደው የክለብ እግር ኳሳዊ ጉዳዮችን በዛሬ ፕሮግራማችንን ማንሳት የምንቀጥል ነው የሚሆነው ከነዚህ መካከል ማንቸስተር ዩናይትድ ማንቸስተር ሲቲ አርሰናል ሊቨርፑል ቼልሲ ሪያል ማድሪድ ባርሴሎና ሌሎችም የአውሮፓ ታላላቅ ክለቦች እነሱን የተመለከቱ የወጡ ዛሬ ከጠዋቱ ጀምሮ ሲሰሙ የነበሩ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ወደ እናንተ እናደርሳለን ውድ ቤተሰቦቻችን ሐሳብ አስተያየቶቻችሁን ኮሜንት ቦክስ ላይ ልታጋሩን ትችላላችሁ ቪዲዮአችንንም ላይክ ያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቃችሁ በፕሮግራማችን መጨረሻ የእናንተ የውድ ቤተሰቦቻችንን ሐሳብ አስተያየት መልሰን ወደ እናንተው የምናደርስ ይሆናል ስለምትከታተሉን ስለምታደምጡን እጅጉን ከልብ አድርገን እናመሰግናችኋለን ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታ አደርጋለሁ አብራችሁኝ እንድትቆዩን በአክብሮት ጋብዛለሁ ዛሬ የሚደረጉ በርከት ያሉ ጨዋታዎች አሉ በአፍሪካ ዋንጫ ማጣሪያ ጨዋታዎች ዛሬ የሚደረጋሉ በተለይ ደግሞ ዛሬም እንግዲህ የሚደረጉት ጨዋታዎች ከቀን 10 ሰዓት ጀምሮ እኛ ስቱዲዮ ከገባንበት ሰዓት ጀምሮ የሚደረጉ መርሃ ግብር ናቸው የጎረቤታችን ሀገር ኬንያ ዛሬ ከካሜሩን ጋር ጨዋታዋን ታደርጋለች ባለፈው በድንበር ጨዋታ 4-1 ተሸንፋ ነበር ኬንያና የዛሬውን ጨዋታ ግን እንግዲህ በሜዳው የሚደረግ ጨዋታ ነበር ነገር ግን ከሀገር ውጪ ነው ጨዋታውን የምታደርገው የዛሬው ጨዋታ ከካሜሮን ብሔራዊ ቡድን ጋር ዩጋንዳ ላይ የሚደረግ ጨዋታ ነው የዩጋንዳ ደጋፊዎች በርከት ያሉት እንግዲህ ለአንድሬ ኦናና ሲሉ ድጋፋቸውን ለካሜሮን ብሔራዊ ቡድን ሊሰጡ ይችላሉ በሚልም እንግዲህ ሰበብ ኬንያ ዛሬ የሚደረገውን ጨዋታ በዝግ ስቴዲየም እንዲደረግ መወሰኗ ነው ዘገባዎች የሚጠቁሙት የጨዋታ 10 ሰዓት ላይ የሚጀምር ነው ጋምቢያ ከማዳጋስካር ጋር ጨዋታዋን ታደርጋለች ላይቤሪያና ኢኳቶሪያል ጊኒ ጨዋታቸውን ያደርጋሉ እንዲሁ ቶጎ ከአልጄሪያ ጋር የሚያደርጉት መርሃ ግብርም ይደረጋል ዚምባብዌና ናሚቢያም የሚያደርጉት ጨዋታ ይጠበቃል ኢስዋቲኒ እና እንዲህ ደግሞ ሞዛምቢክ የሚያደርጉት ጨዋታም ዛሬ የሚደረግ ነው ትላንትና በተደረጉ ጨዋታዎች ቡርኪና ፋሶ ለአፍሪካ ዋንጫ አለፈች የመጀመሪያ ብሔራዊ ቡድን መሆኗን አረጋግጣለች የቡርኪና ፋሶ ብሔራዊ ቡድን ከቡሩንዲ አቻው ጋር ያደረገውን የአፍሪካ ዋንጫ የማጣሪያ ምድብ አራተኛ ጨዋታውን ትላንትና 2-0 በሆነ ውጤት ነው ማሸነፍ የቻለው ይህንን ተከትሎ ቡርኪና ፋሶ በምድቡ ያላትን ነጥብ ወደ 10 ከፍ በማድረግም ለአፍሪካ ዋንጫ ማለፏን አረጋግጣለች ቡርኪና ፋሶ ለ2025ቱ ሞሮኮ አፍሪካ ዋንጫ ማለፏን ያረጋገጠች የመጀመሪያዋ ብሔራዊ ቡድን ሆናለች በምድቡ 7 ነጥቦችን የሰበሰበችው ሴኔጋል ለአፍሪካ ዋንጫ የማለፍ እድሏ የሰፋ ሲሆን 3 ነጥብ ማሳካትም የሞሮኮ ትኬቷን ለመቁረጥ ያስችላታል ተብሎ ነው የሚጠበቀው በአውሮፓ ኔሽንስ ሊግም ዛሬ የሚደረጉ ጨዋታዎች አሉ ምሽት 3 ሰዓት ከ45 ላይ ነው አብዛኞቹ መርሃ ግብሮች የሚደረጉት ቤልጅየም እና ፈረንሳይ ዛሬ ጨዋታቸውን ያደርጋሉ እጅግ ተጠባቂ ጨዋታ እንደሆነ ይገለጻል ሁለቱ ብሔራዊ ቡድኖች የሚያደርጉት ጨዋታ የጨዋታ ምሽት 3 ሰዓት ከ45 ሲል የሚደረግ ነው ሌላኛው የዩሊያን ናገልስመኑ ጀርመን ብሔራዊ ቡድን ከሮናልድ ኪውመኑ ኔዘርላንድ ብሔራዊ ቡድን ጋር ዛሬ ጨዋታቸውን ያደርጋሉ ጣሊያን ብሔራዊ ቡድን ከኢዝራኤል ጋር ዛሬ ጨዋታውን ታደርጋለች አይስላንድ ከቱርክ ዩክሬን ከቼክ ሪፐብሊክ ዌልስ ከሞንቴኔግሮ ኢስቶኒያ ከስዊድን ቦስኒያ እና ሄርዞጎቪና ደግሞ ከሃንጋሪ ሰርቢያ ከስዊዘርላንድ ጋር ዛሬ የሚያደርጓቸው የአውሮፓ ኔሽንስ ሊግ ጨዋታዎች ናቸው ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ የእንግሊዝ ብሔራዊ ቡድን አሰልጣኝ የሆኑት ሊ ካርስሊ ሐሳባቸውን ይሰጣሉ ጃክ ግሪሊሽ በጣም ጥሩ አቋምን አሳይቶናል የመጀመሪያው ጨዋታ ከግሪክ የነበረው ጨዋታ አለመሰለፉ ያሳፍራል ከግሪክ ጋር በነበረው ጨዋታ ቢገባ ኖሮ ውጤታማ ይሆን ነበር እናም በፍጥነት ጊዜው አልፎ የግሪኩ ጨዋታ እስኪደርስም ጓጉቻለሁ ጃክ ግሪሊሽ በጣም ጥሩ ተጫዋች ነው ተጽዕኖ የሚያሳድር ተጫዋች ነው ሲሉም ነው የእንግሊዝ ብሔራዊ ቡድን እንግዲህ ተጠባባቂው አሰልጣኝ ወይም ደግሞ ሌሎች አሰልጣኞች እስኪመጡ ድረስ ቡድኑን የተረከቡት ሊ ካርስሊ ሐሳቡን ሰጡት ዴክላን ራይስም እንዲሁ በጃክ ግሪሊሽ ላይ ሐሳቡን ሰጥቷል
ለእንግሊዝ በድጋሚ ጎል አስቆጥሯል እና በማንቸስተር ሲቲም ብዙ ተጫውቶ ነበር። በጣም በራስ የመተማመን ስሜት አለው። ፈገግ ይያልና በጥሩ ሁኔታ በመጫወትም ለእንግሊዝ ስልቅ ማበረታቻ ነው እናም ሁሉም ሰው ያንን ማየትም ይችላል በያስባለው ሲል ነው። ዳክላን ራይስም እንዲሁ ስለ በሄራይ ቡድን አጋሩና ስለ ማንቸስተር ሲቲ ተጫዋች ጃክ ግሪሊሽ ሐሳቡን የሰጠው ጃክ ግሪሊሽ የማይታመን ነው፣ በጣም ጥሩ ደረጃ ላይ የሚገኝ ተጫዋች ነው። በሜዳ ላይም የሚያደርገው ነገር ልዩ ነው። ጃክን በማግኘታችን በጣም ደስተኞች ነን። ባህሪውንም በጣም ወድጄዋለሁ ብሏል ዳክላን ራይስ ሐሳቡን ሲጠቀልል። ስለ ወደፊት ቆይታ እስካሁን አልወሰንኩም ያሉት ደግሞ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ነው። ስፔናዊ አሰልጣኝ ፔፕ ጋርዲዮላ በማንቸስተር ሲቲ ስለሚኖራቸው የወደፊት ቆይታ ገና ውሳኔ ላይ እንዳልደረሱ ነው በነበራቸው ቃለ ምልልስ ላይ የገለጹት። አሰልጣኝ ፔፕ ጋርዲዮላ ሲናገሩም ዮሃን ክራይፍ እኔን በእግር ኳስ ፍቅር እንድወድቅ አድርጎኛል። በታክቲክ ደረጃ ከሱ በጣም ብዙ ነገሮችን ተምሬያለሁ። ባርሴሎና አሁንም ቢሆን በልቤ ውስጥ የተለየ ቦታ ያለው ክለብ ነው ብለዋል። እንግሊዝን ለማሰልጠን አላሰብኩም። እኔ የማንቸስተር ሲቲ አሰልጣኝ ነኝ። እስካሁን ስለ ወደፊት ቆይታዬ አልወሰንኩም፣ ነገር ግን ሁሉም ነገር ሊፈጠር ይችላል የሚል አይነት ሀሳብ ነው የሰጡት። በቻምፒየንስ ሊግ መቅጠም የማልፈልገው ክለብ ባርሴሎና ነው፣ ምክንያቱም ጨዋታው በልቤና በጭንቅላቴ መካከል ነው የሚሆነው ብለዋል። አሁን ላይ ትንሽ ደክሞኛል፣ ነገር ግን ሁሉም ሰው አንዳንድ ጊዜ ይደክማል። በመጨረሻ በምናደርገው ነገር እንደሰታለን ሲልም የተናገረው የማንቸስተር ሲቲ ቆይቴ በቀጣይ የምናየው ነው የሚሆነው። አሁንም በደንብ ማሰብና ማድረግ የምፈልገውንም መወሰን እፈልጋለሁ ሲል ፔፕ ጋርዲዮላም ተናግሯል። ሁለት ጊዜ ሶስትዮሽ ዋንጫን ያሸነፍክ አሰልጣኝ ነክ ለዚህ ምን ትላለህ ተብሎም ተጠይቆ ነበር። እኔ ምርጥ ነኝ ብሏል እየሳቀም። የሶስት ጠንካራ ክለቦች አሰልጣኝም ነበርኩ ሲልም ነው ሀሳቡን እየሰጠው እና ያለን። አሁንም ቢሆን ማሰብና ማድረግ የምፈልገውን መወሰን ይኖርብኛል ስለ ወደፊቴ ሲልም ነው የተናገረው እንዲሁ ፔፕ ጋርዲዮላ። በእኔ እምነት ሊዮኔል ሜሲ የምንጊዜ ምርጥ እግር ኳስ ተጫዋች ነው ሲልም ጭምር ነው ፔፕ ጋርዲዮላ በነበረው ፕሬስ ኮንፈረንስ ላይ ሀሳቡን የተናገረው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ጋብርኤል ማርቲኔሊ ወደ ብራዚል የልምምድ ካምፕ ሲደርስ ከአርሰናል የቡድን ዶክተሮቹ ጋር አብሮ እንደነበር ተገልጿል። ማርቲኔሊ በጅማቶቹ ላይ ጥሩ ስሜት እየተሰማው አልነበረም የሚሉ ነገሮችም እየወጡ ነው። ቲኤንቲ ስፖርት ነው ይህንን መረጃ ያጋራው። ይህንን ተከትሎ ጋብርኤል ማርቲኔሊ የተወሰኑ ምርመራዎችን አድርገዋል። እናም የመጀመሪያው ምርመራ ውጤትም ጥሩ ሲሆን ሌሎች ምርመራዎችም ውጤት እየተጠበቁ እንዳሉ ነው ዘገባዎች የሚጠቁሙት። አርሰናል በቀጣይ በሚኖሩ ጨዋታዎች ላይ እንግዲህ የዚህን ተጫዋች ግልጋሎት ማግኘት ይፈልጋሉ። በተለይ ደግሞ በደንብ መሻሻሎችን እያሳየ የሚገኝበት ሰዓት ላይ ነው አሁን ላይ ጉዳት እንደደረሰበት እየተገለጸም የሚገኘውና በጣም ጥሩ ተጫዋች እንደሆነ ግን በጣም እያሻሻለ እንደሆነ ግን በርካቶች እያነሱ ነው። የብራዚል እግር ኳስ ፌዴሬሽን ጋብርኤል ማርቲኔሊ ጡንቻዎቹ ላይ ህማም እንዳጋጠመውና ሌሊት ኤምአርአይ ምርመራ ማድረጉን ነው በመግለጫቸው ጭምር እንዳረጋገጡ ቻርልስ ዋትስ መረጃውን ያጋራው። አልበርት ሳምቢሎ ኮንጋ ስለ ሚኬል አርቴታ ሀሳቡን ሰጥቷል። እሱ በጣም ኃይለኛና እውነተኛ ሰው ነው። በልምምድ ላይ ሁሌም የእሱን እርዳታ ስንፈልግ ከጎናችን ነው። ነገር ግን ወደ ሜዳ ስትሆን ደግሞ ያለህን አቅም አውጥተህ እንድትጠቀም ይፈልጋል። አርቴታ እንደዚህ ማድረጉ ጥሩ ነው፣ ምክንያቱም እንደ አርሰናል አይነት ትልቅ ቡድን የሚያስፈልገው እንደ አርቴታ አይነት አሰልጣኝ ነው ሲልም ጭምር ነው አልበርት ሳምቢ ሎኮንጋ ሀሳቡን የሰጠው። ዳቪድ ራያ ለስፔን ብሔራዊ ቡድን ባደረጋቸው ስድስት ጨዋታዎች አምስት ክሊንሽቶችን ማስመዝገብ የቻለም ተጫዋች ሆኗል። ማንቸስተር ዩናይትድን ደግሞ እንመልከት። የአርሰናሉ ሌጀንድ ኢያን ራይት ሀሳቡን ሰጥቷል። ማንቸስተር ዩናይትዶች ለምንድን ነው ስኮት ማክቶሚኔን የሸጡት? እኔ በጣሙን ተገርም ያለው ሲል ሀሳቡን ሰጥቷል። እንዲሁ ጋሪ ኔቨል ቀበል ያደርግና ስኮት ማክቶሚናይ አዎ፣ በናፖሊ ቤት በጣም ጥሩ ስራዎችን እየሰራ የሚገኝ ተጫዋች ነው፣ በማንቸስተር ዩናይትድ መቆየት ነበረበት ሲልም ነው ጋሪ ኔቨል የተናገረው። ሮይኪንም እንዲሁ ሀሳቡን ሰጥቷል። አንዳንድ ጊዜ አንዳንድ ተጫዋቾች የሆነ ክለብን ለቀው ሲወጡና በሄዱበት ክለብ ላይ ጥሩ ስራን ከሰሩ እና ጥሩ ከተጫወተ ያ ክለብ ጥፋተኛ ነው ማለት አይደለም። ስኮት ማክቶሚናይ በናፖሊ ጥሩ እየተጫወተ ስላለም በማንቸስተር ዩናይትድ በቂ ነበር ማለት አይደለም ሲል ነው ሮይኪን ሀሳቡን የተናገረው። ሳሙኤል ሉሃረስትም እንዲሁ ሀሳቡን እየሰጠ ይገኛል። የኑሱር ማዝራዊ አለመኖርን ተከትሎ ቪክተር ሌንድሎፍ የቀይ መስመር ተከላካይ ሆኖ በብሬንፈርዱ ጨዋታ ላይ ሊሰለፍ ይችላል የሚል አይነት ግምቶችን የሰጠው አምና በጥቅምት ወር በኦልትራፎርድ ስቴዲየም ከብሬንፈርድ ጋር በተደረገ ጨዋታ ቪክተር ሌንድሎፍ የግራ መስመር ተከላካይ ሆኖ ጀምሮ ነበር። በአሁኑ እንግዲህ የኑሱር ማዝራዊ ጉዳትን ተከትሎ በርካቶች የተለያዩ ግምቶችን እየሰጡ ይገኛሉ። ዲየጎ ዳሎ ወደ ትክክለኛው መስመሩ ተመልሶ ከዛ በተጨማሪ ሊሳንድሮ ማርቲኔዝን በግራው የመከላከል ክፍል ላይ ሊጠቀሙት ይችላሉ የሚሉ ሀሳቦች ሲነሱ ነበር። አሁን ላይ ደግሞ እዛው ዲየጎ ዳሎ እዛው በነበረበት ይቆይና በአንጻሩ ደግሞ በኑሱር ማዝራዊ ቦታ ቪክተር ሊንድሎፍንም ሊጠቀሙ እንደሚችሉ ነው ግምቶች እየወጡ የሚገኙት።
የጣሊያን እግር ኳስ ማህበር የሆኑ ሰዎች የጋብርኤል ቢያንቼኔሪን እንቅስቃሴ ለመመልከት የዩናይትድ ጨዋታዎችን ተመልክተዋል። የፊት መስመር አጥቂ የሆነው የ17 ዓመቱ ጋብርኤል ቢያንቼሪ በአባቱ በኩል ጣሊያንን የመወከል እድል እንዳለው ነው እየተገለጸ የሚገኘው። በአሁኑ ሰዓት ለዌልስ በመጫወት ላይ ነው የሚገኘው። በትላንትናው ዕለትም ሲጫወትለት የሚችላትን የአባቱን ሀገር ጣሊያንን ባስተናገዱት ከ19 ዓመት በታች ግጥሚያ በፍጹም ቅጣት ምት ጎል ማስቆጠር ችሏል። ሀገር ዌልስ 4-3 እንድታሸንፍም አንድ አሲስት በማድረግም ደምቆ ወጥቷል። ከቀናት በፊትም እነዚህ ሁለት ብሔራዊ ቡድኖች ባደረጉት ጨዋታ ላይ 3 እኩል ሲለያዩ ጎል ማስቆጠሩ የሚታወስ ተጫዋች ነው ቢያንቼኔሪ። ማንቸስተር ዩናይትዶች የፓሪስ ሳን ዠርሜን አጥቂ ራንዳል ኮሎ ሙአኒንም ማስፈረም ይፈልጋሉ። ለተጫዋቹ ዝውውርም 58.6 ሚሊዮን ፓውንድም ለማቅረብ ፍላጎት እንዳላቸው ነው አሁን ላይ ዘገባዎች እየጠቆሙ የሚገኙት። ማንቸስተር ዩናይትዶች በጥሩ የዝውውር መስኮት ለሃሪ ማጓየር የሚመጡ ጥያቄዎችን ለማዳመጥ ዝግጁ ናቸው። ዩናይትድ ሃሪ ማጓየርን በጥሩ የዝውውር መስኮት ለመሸጥ ክፍት ነው። ተጫዋቹን ፈልጎ ለሚመጣ ክለብም ዩናይትድ የ10 ሚሊዮን ፓውንድ ዋጋ ለጥፎበታል። 10 ሚሊዮን ፓውንድ ለሚያቀርብ ክለብም ተጫዋቹን ለመልቀቅም ፈቃደኞች እንደሆኑ ነው የሚታመነው። ማንቸስተር ዩናይትድ ሃሪ ማጓየርን ከሌስተር ሲቲ ሲያስፈርመውም የዓለም የተከላካዮች ሪከርድ በሆነው ገንዘብ 80 ሚሊዮን ፓውንድ ነበር። ዩናይትድ አሁን ላይ ተጫዋቹን በ10 ሚሊዮን ፓውንድ ለመልቀቅም አስቧል። ከአንድ ዓመት በፊት ዌስትሃም ዩናይትድ ከ30 እስከ 35 ሚሊዮን አቅርቦ ዩናይትድ ተጫዋቹን ለመሸጥ እንዳመነታ የምናስታውሰው ነው። ፖርቱጋላዊው አማካይ ብሩኖ ፈርናንዴስ ስለ ሩበን አሞሪም ይናገራል። የማንቸስተር ዩናይትድ አምበል እንደሆነ ይታወቃል። ብሩኖ ሩበን አሞሪም ወደ ስፖርቲንግ ሊዝበን ከመጣ በኋላ ስፖርቲንግ ሊዝበኖች በዓለም ላይ ካሉ ጥሩ እግር ኳስን ከሚጫወቱ ቡድኖች መካከል ሆነዋል። ፈርናንዴዝ ይቀጥልና ስፖርቲንግ ሊዝበኖች ከአሞሪም መምጣት በኋላ በወጥነት ምርጥ ብቃታቸውን እያሳዩ ነው። የተጫዋቾች ግዢዎቻቸውም ስኬታማ ነው። ጥሩ የሆነ ጊዜን እያሳለፉ ነው የሚገኙት። ስፖርቲንግ ሊዝበን ከሩበን አሞሪም ጋር ለትልቅ ነገርም የተዘጋጀ ቡድን ነው። ሊዝበን ማሰልጠንና በስፖርቲንግ ሊዝበን ቤት ሻምፒዮን መሆን ቀላል ነገር አይደለም። ስፖርቲንግ ያለ ሊግ ዋንጫ ለ20 ዓመታት ተጉዞ ነበር። ሩበን አሞሪም ከመጣ በኋላ ግን ሻምፒዮን እንዲሆኑም አድርጓቸዋል። ይህም የሚያሳየው በስፖርቲንግ ቤት ሩበን አሞሪም ጥሩ ስራን እየሰራ እንደሆነ ነው። በእንግሊዝ ወይም ደግሞ በስፔን አሊያም ደግሞ በሌላ ቦታ ተመሳሳይ ነገር ካላሳየክ ብዙ ሰው ስለ አንተ ሊያውቅ አይችልም። ነገር ግን እርግጠኛ ነኝ ሩበን አሞሪም የእሱ የአሰልጣኝነት ጥራትና ብቃት ሁሉም ሰው እንዲያውቅ እንደሚያደርግም አምንበታለሁ ሲልም የተናገረው የሩበን አሞሪም ስፖርቲንግ ሊዝበን በዚህ ሲዝን ከ8 የሊግ ጨዋታዎች 8ቱንም በማሸነፍ በ24 ነጥቦች የሊጉ መሪ ሲሆን በ8 ጨዋታ 27 ጎሎችን አስቆጥሮ የተቆጠረበት የጎል ብዛት ደግሞ 2 ብቻ ነው። ኤሪ ቴርዚች አሰልጣኝ ኤሪክ ቴን ሃግን ይተካሉ ከተባሉት ተመራጭ አሰልጣኞች መካከል አንዱ እንደሆነ እየተገለጸ ነው። አሰልጣኙ በቦሩሲያ ዶርትመንድ ባለፈው ዓመት ቡድኑን በቻምፒየንስ ሊግ ፍጻሜ ላይ ማድረሳቸው የሚታወቅ ሲሆን የዩናይትድ አመራሮችም ቢሆኑ በአሰልጣኝ ኤሪ ቴርዚች ደስተኛ እንደሆኑ ነው የሚነገረው። ሆኖም ግን ይሄ ሁሉ የሚፈጠረው ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግን የሚያሰናብት ብቻ ከሆነ እንደሆነ ነው ዘገባዎች የጠቆሙት። ሪያል ማድሪድን ደግሞ እንመልከት። ቶማስ ቱሄል ህይወቴን ቀይሮታል ብሏል። አንቶኒ ሩዲገር ነው ይህንን ሀሳብ የሰጠው። ጀርመናዊው የሪያል ማድሪድ የኋላ መስመር ተጫዋች የሆነው አንቶኒ ሩዲገር አሰልጣኝ ቶማስ ቱሄል ትልቅ እገዛ እንዳደረገለት ነው የሚገልጸው። ቶማስ ቱሄል በብዙ መልኩ ቀይሮኛል የሚለው አንቶኒ ሩዲገር እሱ በራስ መተማመን እንዲጨምር ረድቶኛል በማለትም ጭምር ይናገራል። ቶማስ ቱሄል በቡድን ውስጥ በጣም አስፈላጊ ተጫዋች እንደሆንኩኝ እንዲሰማኝ አድርጎኛል፣ ለእሱ ደግሞ በጣም አመስጋኝ ነኝ ያለው ሩዲገር ከገጠምናቸው ተከላካዮች ሁሉ ለሱ አስቸጋሪ ከገጠማቸው አጥቂዎች በሙሉ ለሱ እንግዲህ አስቸጋሪው ኩን አጉዌሮ እንደነበር የገለጸው አንቶኒ ሩዲገር እሱ ብዙ ራስ ምታቶች ሰጥቶኛል ሲልም ጭምር ነው የገለጸው። ሪያል ማድሪድ የ21 ዓመቱን የቡንደስሊጋ ተከላካይ ለማስፈረም ከፕሪምየር ሊግ ክለቦች ጋር ፉክክር ውስጥ ገብቷል። ሪያል ማድሪድ በቀደመ የክረምት የዝውውር መስኮት ላይ ሌኒ ዩሮን ወደ ማንቸስተር ዩናይትድ በማቅናቱ ምክንያት የዝውውር እቅዱ ላይ እክል ሲገጥሞ ተመልክተናል። በዚህም ሪያል ማድሪድ በመሃል ተከላካይነት ላይ በአንቶኒ ሩዲገር እና በአይደር ሚሊታው ብቻ ሲዝኑን ጀምሯል። በመጪው የዝውውር መስኮት ሪያል ማድሪድ ለረጅም ጊዜ የሚያገለግል አዲስና ወጣት ተከላካይ ለማስፈረም ቅድሚያ ይሰጣል። በዚህም ከሚፈልጋቸው ተከላካዮች መካከል የአረቢ ላብዚሹ ካስቴሎ ሉኩባ አንዱ እንደሆነ ነው ሪፖርቶች የሚጠቁሙት። ሪያል ማድሪድ እና ቼልሲ ከረጅም ጊዜ በፊት አይናቸውን በ21 ዓመቱ የፈረንሳዩ እንቁ ተጫዋች ላይ ትኩረት አድርገዋል። ፌጂያስ በወጣው ዘገባ መሰረት ሉክባ እንግዲህ ለማስፈረም የሚደረገው ፉክክር የበለጠ እየተጠናከረ መጥቷል። ሁለቱ የእንግሊዝ ክለቦች ሊቨርፑል እና አስተን ቪላ ሁለቱም ወደ ዳይናሚክሱ በመግባት ወጣቱን ለወደፊት እቅዳቸው በአሁኑ ጊዜም እንደሚስማማ ይመለከታሉ። ሉክባ ከአረቢ ላብዚሽ ጋር ያለው የውል ስምምነትም እስከ ክረምት 2028 ድረስም
የሚቆይ ሲሆን ይህም በጀርመኑ ክለብ የወደፊት ሕይወቱና የዝውውር ክፍያን በተመለከተ የተሟላ ጥቅምንም ይሰጣል። ምንጮች እንደሚጠቁሙት ከሆነ አረቢ ላይፕዚግ ለወጣቱ ኮከብም ቢያንስ 60 ሚሊዮን ዩሮ እንደሚጠብቁን የተነገረው። ስለዚህም ፍሎረንቲኖ ፔሬዝ እና ኩባንያቸው ደግሞ የተጠቀሰውን ወጣቱን ተጫዋች ለማስፈረምም እንቅስቃሴዎችን ማድረግ እንደሚቀጥሉ ነው የሚታመነው። ሌላኛው ፌዴ ቫልቬርዴን የተመለከተ መረጃ ነው የምናነሳው። ሪያል ማድሪድ እንደሚፈልግ ስታውቅ ምን ተሰማ ተብሎ ተጠይቆ ነበር። ፌዴ ቫልቬርዴ በደቡብ አሜሪካ ከ17 ዓመት በታች ሀገራት ዋንጫ በፓራጓይ ተገኝተን ከአርጀንቲና ጋር ጨዋታዬን ካደረግኩኝ በኋላ ወላጆቼ በሆቴላችን አንድ ክፍል ተሰጥቷቸው ነበር። እናም ወደ ክፍላቸው በፍጥነት እንዲሄድ ተነገረኝ። ደነገጥኩኝ። ቀና ብዬ ፊታቸውን ሳይ የሆነ ነገር እንደተፈጠረ ተረዳሁኝ። በሕይወቴ አባቴ ሲያለቅስ አይቼው አላውቅም። ነገር ግን በዛ ቀን ሲያለቅስ ሳየው ስሜታዊ ሆንኩኝ ይላል ፌዴ ቫልቬርዴ ያንን ጊዜ ሲያስታውሰው። ወዲያው ሪያል ማድሪድ እኔን እንደሚፈልገኝ ሰርፕራይዝ አድርገው ነገሩኝ። አላመንኩም። እናም እየቀለዱ እንደሆነ ጠየቅኳቸው። ከዚያም ሁሉም ቤተሰቦቼ ፊት ላይ የደስታ እንባ ስመለከት ሁሉም ነገር እውነት እንደሆነ ተረዳሁኝ። ከዛም ለራሴ እንዲህ አልኩት፣ ከዚህ በኋላ እንዴት ልተኛ? ይህን ዜና ሰምቼ እንዴት መተኛ ትችላለሁ? አልኩኝ። እውነት ለመናገር በሰዓቱ ሁሉም ነገር ህልም ነው የሆነብኝ። የቶኒ ክሮስን 8 ቁጥር ስለመረከብህም ተብሎ ተጠይቆ ነበር። በዚህ ጉዳይ ከባለቤቴ ጋር ውስጥ ብዙ አውርተናል። ይህንን የማሊያ ቁጥር ከምንም ነገር በላይ ፈልገው ነበር። ነገር ግን ማሊያውን ለማጥለቅ ብዙ ጊዜ እያመነታሁኝ ነበር። ለምን ሁሌም ቢሆን ይህንን ቁጥር ስትለብስ ህልም ነበረኝ። ቁጥሩን ካገኘሁኝ በኋላ አቋሜ ይህ ቁጥር ካለው ትልቅ ኃይል ወይም ደግሞ ደረጃ በታች እንዳይሆንም እፈራለሁ። እየተነጋገርን ያለ ነው በክለቡ ታሪክ ውስጥ ስለተመዘገበው ተጫዋች ቶኒ ክሮስ ነው። ከዛ ባለቤቴ እንግዲህ ቁጥሩን ፌዴ ይገባሃል ብለህ መቀጠል አለብህ አለችኝ። ክለቡ ቁጥሩን ካቀረበልኝ እምቢ አትበል አለችኝ። በሰዓቱ በጣም ፈርቼ ነበር፣ ነገር ግን በመጨረሻ ቁጥሩን ተቀበልኩኝ። እናም ባለቤቴ ይህንን ቁጥር በመልበሴ ረገድ ትልቅ ሚናን ተጫውታለች ሲልም ነው ፌዴሪኮ ቫልቬርዴ ሀሳቡን የሰጠው። ሌላኛው ለወጣቶች አርአያ ለመሆን እየጣርክ ነው ወይ ተብሎም ተጠይቆ ነበር። አሁን ላይ ለአርዳ ጉለርና ለኤንድሪክ ፊሊፔ እኔ ከቡድኑ ሽማግሌ ተጫዋቾች መካከል አንዱ ነኝ። ለነሱ በቻልኩት አቅም የቀድሞ ተጫዋች ሚና እንዲኖረኝ ሞክራለሁ። አሁንም ምንም አይነት ቅናት የለኝም። ሁሌም ቢሆን ጓደኝነትና ደስታ ከሁላችንም ጋር አብሮ አለ። ሁላችንም ጠንካራና አንድ ላይ ነን። በዛ ላይ ወጣት ቡድን አለን። እናም በቀጣይ ደግሞ ሁሉንም ነገር ለማሸነፍ እንሞክራለን ሲልም ጭምር ነው ፌዴሪኮ ቫልቬርዴ ሀሳቡን የሰጠው። ውድ ቤተሰቦቻችን አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምታደምጡን ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። የእናንተን ሀሳቦች ደግሞ ወደ እናንተው እናደርስ። አሁን ላይ ሰላም ሰላም፣ ፉአድ ውድ ወንድሜ፣ ፕሮግራምህ አዝናኝና ተወዳጅ ነው፣ አቀራረብህም ደስ ይለኛል። በርታ፣ ፈጣሪ ጠብቀ። መቶ አለቃ ኢታን አደጋ ከሶማሊያ ባይደዋ ነኝ ብሎኛል። እጅግ ከልብ አድርጌ አመሰግናለሁ። የዘወትር አድማጫችን ሰላም ሰላም ፏዴ፣ እንዴት ነህ? ካቀራረብህ በጣም ነው የሚመቸኝ። ሰላም ኪብዛም ያለን ደግሞ ከድር የተባለ ቤተሰባችን ነው፣ እናመሰግናለን። ፏዴ እንዴት ነህ? አህመድ ነኝ ከሳዑዲ አረቢያ፣ የሁልጊዜም ተከታታይ። ክሪስቲያኖ ሮናልዶ አሁን ላይ ለሀገሩ የሚጫወተው ጨዋታ አለ ወይ የሚል አይነት ጥያቄን አቀርቦልናል። በዩኤፋ ኔሽንስ ሊግ ጨዋታዎች እየተደረጉ ይገኛሉ። ፖርቱጋልም በመጀመሪያው ጨዋታ 3-1 በሆነ ውጤት ፖላንድን ማሸነፏን እናስታውሳለን። ክሪስቲያኖ ሮናልዶም እንዲሁ ጎል አስቆጥሯል። ነገ ደግሞ ምሽት እንዲሁ ከስኮትላንድ ብሔራዊ ቡድን ጋር ምሽት 3:45 ላይ ፖርቱጋል ጨዋታዋን የምታደርግ ነው የሚሆነው። ስለዚህ በቀጣይ እዛ ጨዋታ ላይ ነው ተሳታፊም የሚሆነው ክሪስቲያኖ ሮናልዶ። ሰላም ሰላም ፏዴም፣ የሳካ ጉዳት ቀላል መሆኑ ደስ ይላል። መልካም ቀን ይሁንልህ። ያለም ቤተሰባችንም አላሸናፊ ጌታቸው ነው ከልብ አድርገን እናመሰግናለን። ሰላምና ጤና ለአንተም ለአድማጮችም ይሁን ፏዴ። የሪስ ጄምስ ከጉዳት መመለስ ያስደስታል፣ ነገር ግን ከአንድ ወይም ሁለት ጨዋታ በኋላ ተመልሶ ይጎዳል የሚል ፍራቻ ይዞኛል። ክንፈ የቼልሲው ደጋፊ ነኝ ከፊንላንድ ሲልም ሀሳቡን ልኮልናል። እናመሰግናለን። ሙሌ አበራም እንዲሁ ሀሳቡን ልኮልናል። ሰላም ሰላም፣ እንኳን ደህና መጣህ ሲልም ነው ሀሳቡን የላከልን። እናመሰግናለን። የዘውትር አድማጫችን ኑራ ተማም ደግሞ ሁሌም ሀሳቡን ስለሚሰጠን ከልብ አድርገን ነው የምናመሰግነው። ፏዴ እንዴት አደርክ? በርታለን። ጠዋት ቁርስ ከመብላቴ በፊት አንተን ማዳመጥ ለምጄ ነው በጉጉት የምጠብቅህ ብሎኛል። እጅግ ከልብ አድርጌ አመሰግናለሁ። አበርቻችን ነው፣ ከልብ አድርገን ነው የማመሰግነው። ነስሩ ሙበሺር ነኝ። የፏዴ ጠዋት ጠዋት ሁሌም ያንተን ድምፅ ለመስማት እንቅልፌን ሳልጨረስ ነው የምነሳው። ፏዴ ሰላምክ ይብዛልኝ ሲልም ሀሳቡን ልኮልኛል። እጅግ ከልብ አድርጌ አመሰግናለሁ። ሳንቾ ነኝ ከዱባይ። በጣም ነው መወዳችሁ፣ ነገር ግን የስፖርት ዜናችሁ ከሰላሳ ባያንስ እስከ አንድ ሰዓትም ቢሆን ባይነኝ ሲል ሀሳቡን ልኮልናል። እስኪ ለማስተካከል ሙከራዎችን
እናደርጋለን። በጣም ምርጥ አቀራረብ ነው። ያምራል። ያለም ቤተሰባችንም አለ እንዲሁ ስሙን ያልገለጸልንም። ሰላም ሰላም ፏዴ፣ እንዴት አደርክ ውድ ወንድሜ? የሀገራችን ብሔራዊ ቡድን በጣም የወረደ አቋም ያላቸው ነው። በጣም ያሳዝናል። አሰላለቃም ይስሐቅ ቦጋለ ነኝ ከሶማሊያ ብሎናል። የዘውትር አድማጫችንን እጅግ ከልብ አድርገን እናመሰግናለን። ወደ ቤተሰቦቻችን ስለምታደምጡን ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ቪዲዮችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።